ሰላምታ ዘስድስቱ ሰዓት በስድስት ሰዓት አርብ የሚባል ሰላም ለኪ ማርያም ውድስት ባፈ ኩሉ ውጥረት ተወት አንቲ ዘሙሴ ጽላት ዘህግ ወዘስራት ሰላም ለኪ ገይበ ብሩር ጽሩይ ወመግዳንሱ ዋልብ ማርያም መስወብ ዘመና ልውብ እንተ ጾርኪ ሲሳየ ሕዝብ ሰላም ለኪ ትርሲተ ቤቱ ሰናይ ለነቢ ወለተ አንቲ ዘሰሎሞን አርጌ ማርያም ዘመነ ጽጌ ሰላም ለኪ እመ ቅድው በግ ዘቀተልዎ በግፍ ወደብተራ ስም ዘባዌል ወስረድ ማርያም ዘመነ ፍግ ሰላም ለኪ ወርያር የሰማይ ልብስ እጅ ዋሳይን እጅ ብላ ጽጀረን ጎላ ቀይ ዘምድረ ቆላ ማርያም ዘመነ ተላ ሰላም ለኪ በመድበለ ማይበር ጽፉቅ እውየድሰች በሳይቅ ከመትምአድኒ ነገራት ጽድቅ ማርያም ዘመነ እርቅ ሰላም ለኪ ተደንግሎ ስጋ ወነፍስ ነባህቲት ቆነ አመኒ ወለርጂ ሕፃነ ኢረሳ ወይ ማሰነ ሰላም ለኪ እሙ በልዮ በእንቲአየ ለፍሬ ከርስች ኖዲ ላዕሌሆ ምረ ታኢታ ወንዲ እማይዘነከ ብሲ አዋዲ ቤዛ ነፍሱ ነፍስ የፈዲ ስባት ለከ ኦ ዘተቀኖከ ኢየሱስ ጻድቅ ማይከለክል ፈያት ዘይትከ ውናንተ ገባሬ እጅት ከመት ሳር ቀኖተ ሞት ስባት ለከ እፎ ሰፋይከ አይዳዊከ ወተሰቀልከ በእስ እጽወተ ቀላያ ታሩ አምሳል አንቀጽ ዘሰፋይከ በብሔረ ግብፅ ስባት ለከ ፀሐይ ብሩህ አሜሃጅ ዜቀ ትርጸልመ ወወርኒ ንጹህ ተመሰለ ደመ ትንቢት ከመቀደመ ስባት ለከ ለአብርሃም ቀዳሚ ዘአስተርእኮ ክርስቶስ ቀትረ ታይተጸድርስ ተ
በሰቀል ከመቡስ ስባት ለከ ቀድረ ታይተጻድርስ ተሰቀል ከመቡስ ስባት ለከ አዘነ ማርያም ምከ ነጽረከ ለዘጣ ፈቅሮ አዋርያ ትቤሎ እምክንያ ትናዝዝ ብዛብካያ ስባት ለከ ዘሳል ከማየ እግዚኦ ምነሳምራዊ ከመ ትፈጽም ኩሎ ነገረ ትስብእት እንዛ አንተ ማየ ሕይወት ስባት ለከ እጽረ እብነ ወትረ እግዚኦ ለደቂቀ ዛቲ ማይበር በመስቀል መግረር የሰር እምድድቅ ወምጋኔን ቀድር ወእም ኩሉ ዘይመስግር ስብሐት ለክሙ ስሉስ ቅዱስ ሮያነ አካል ወገስ ዘአስተራይ ክሙ እንበለ ሰስ ጊዜ ቀድር በታይተ ስስባት ለክሙ ለንግስ ክሙ ሰገደ አብርሃም በርሱ ቤተ ገብረ ክሙ እንዘየ አጋእስት ዘትስቴለሱ ስባት ለክሙ በላይ ለማርያም ድንግል ስላሴ ክሙ ተረክበ በዮርዳኖስ ቅድመ ወበታ ወርካይበ ወንጌል ከመደበበ ስባት ለክሙ ለቤተ ክርስቲያን ስላሴ አናቅጽያ አንትሙ ሱራፌልኒ በቅዳሴ ሆሙ ያእምሩ ግጻዌ ክሙ ስባት ለክሙ ፈጣሪያነ ፀሐይ ወወር አጋእስት የስላሴ ዘነጸሩ ክሙ ኤልያሱ ሙሴ በስብሐት ወበውዳሴ ስባት ለክሙ ተፈረ ቤትክ ሙማይ ዘብሩ በረድ እንተ ነጸርዎ ህርውያን አንጋድ በስዕል ወበሰጅድ ስባት ለክሙ አብ ወወልድ ወመንፈስ ቅዱስ ለዝክር ክሙ ሕይወት ሱበቀናብር ያእቀስት ስመዚአ ክሙ በኩሉ ሰዓት ይስማ እማፉ ወይደንግስሞ ስብሐት ለእግዚአብሔር እንዳነፉ በል።